YouTube ተከታታዮች በሙሉ ዛሬ በሌላ ቪዲዮ ተመልሰናል እኔ እና አሪያምዬ እንግዲህ ዛሬ ለናሳያችሁ የመጣ ነው የአሪያምዬን ጸጉር ለቆርጥ አስፈያለሁ ማለት ነው ጸጉሯን በየአዳኔ በየሶስት ወሩ አንዳንዴ በየስድስት ወሩ ሁሉ ጊዜ ጫፍጫፉን አነሳለታለሁ ያ የሚጠቅመን ይሄ ታያቻል ይመስለኛል አሁን በጣም እየረዘመ ሲመጣ ይሄ ካለችፍ ግግ ያለው ጸጉር ይሄ መነሳት አለበት ማለት ነው ያንን የምናደርገው በመናበጥበት ሰዓት እየተያዘ ስለሚያስቸግረን አንደኛ ለነሱም እንዳያማቸው ይረዳናል ሁለተኛ እኛ በመናበጥበት ሰዓት ይሄ በመነጭበት ሰዓት ከውስጥ ስለሚነጭ እዚህ ስለሚተሳሰር እንዳይነጭ ይረዳናል ማለት ነው ሁለተኛ ለእድገቱ ጥሩ ነው በጥሩ ሁኔታ እንከባከባለን ማለት ነው ተከታተሉኝ አሁን ጸጉሯን ቆርጥላታለሁ ማለት ነው ሳያት ጸጉሯን በጣም አሁን እየበዛና እያደገ ስለሆነ እኔም ትንሽ እያስቸገረኝ ነው ቀለል አድርጌ እሷን በማስቸግራት መልኩ አራት ሶስት ቦታ ወይም አራት ቦታ ከፍለውና ቆርጥላታለሁ ማለት ነው ያሽ ጸጉራቸው እያደገ ሲሄድ በጣም ከባድ ነው የሚሆነው ለመንከባከቡም ለማበጠሩም ጊዜ ይፈልጋል እዚህ አድርገን እንትን መሳሳት አያስፈልግም መቁረጡ ለእድገቱም ጭምር ስለሆነ የሚረዳ ስንቆርጠው ብዙ መሳሳት አያስፈልገንም አይነው ጸጉራቸው መቁረጡ ትክት ያሳዝናል ግን ለነሱም ለኛም ነው ጥቅሙ ጸጉሯ በጣም እየፈጠነ ነው እድገቱና በዚህ መልኩ ወደ ቆረጣ ማለት ነው አሁን ስትሬቱኝ ማሚ ስትሬቱኝና እንደዚህ ከምትሶር ማማ ቴክ አሁን ምንድን ነው የማደርገው በትንሽ በትንሹ እየቀነስኩ ሻለኛል ስናበጥረው እኩል ይመጣል ቀላሉ በእጃችን ከፈል እያደረግን ይህንን እንቆርጠዋለን ማለት ነው ይህንንም ያህል አነሳለታለሁ እንደዚህ ከሁሉም ላይ ይህንን የሚያካክል አነሳለታለሁ ማለት ነው በዚህ መልኩ ጸጉሯን ቆርጥላታለሁ የተያያዘ ጸጉራቸው ነው የእስረኛውን የሚያሳሳብን ማለት ነው እና እዚህ መልኩ ጸጉራቸው መቁረጥ ችንችን ነው የሚታከል ማለት ነው እንዳለለን ሰው እንዲ ሆነ ልቁረጠው እንዲ ሁሉ ነው ጸጉሯን በጣም ነው የምትወደው አይደል አይደለም አሁን ይኸው ቅድም እንደዛ ጭምር ብሎ የነበረው ጸጉር እኩል ሆነ ማለት ነው እኔ በዚህ መልኩ ቆርጥላታለሁ እናንተም በተለይ አንዳንድ የትን ጸጉራቸው ከርዳዳ ሲሆን ጫፉ ላይ በጣም እንትን የሚል ጸጉር አለ ጭብር የሚል ጠንካራ የሚሆን እሱ አላስፈላጊ ለእስረኛው ለእድገቱ ስለማይጠቅመው ሲበጠር ስለሚነጭ ቶሎ ቶሎ መቁረጥ ነው እኔ ሁሉንም ነው የምቆርጠው ይኸውት ቤት ውስጥ ስለሆነ የምቆርጠው አስቀምጠዋለሁ ማለት መሬት ላይ እንዳይበተንብኝ ታያቸው ትንሽ ነው የሚታካከል
ቶሎ ቶሎ አንስቼላት እመለሳለሁ። መጨረሻ ውጤቱን አብረን እናያለን። ቪዲዮ እንዳይረዝምብኝ እመለሳለሁ። ተመልካቾቼ ተመልሻለሁኝ። እዚህ ጋር ደርሻለሁ። ከኋላ ጨርሼ በጎን በኩል ያለውን እየቆረጥኩላት ነው ማለት ነው። በዚህ መልኩ የልጆቻችንን ፀጉር መቁረጥ እንችላለን። ሁሉንም ነገር ቤት ውስጥ ነው ራሴ ቴክር የማደርገው፣ መቁረጡንም፣ መቀባቱንም፣ ማጠቡንም እና እንደዚህ ትርፍ ፀጉር ሲያመጣ ምንም ጥቅም የሌለ ፀጉር ይታያቸዋል። እንደዚህ አድርገን ሙሉ ለሙሉ ማንሳት በተከታታይ በሰራኋቸው ቪዲዮዎች ላይ የጠየቃችሁን ጥያቄዎች አሉ። ትንሽ ቢዚ ስለነበርኩ ነው፣ ማመች ሁኔታ ስለነበርኩ ነው። ሁሉንም አንድ ላይ ሰብሰብ አድርጌ መልስላችኋለሁ። በዚህ መልኩ ይሄ ጭብር ያለውን ጫፉ ላይ ተንጨብሮ የተቀመጠውን ፀጉር ማንሳት እንችላለን ማለት ነው። ለእሷም ፀጉር ምንም ጠቀሜታ የለውም። ይሄ ተንጨብሮ ያለው ፀጉር ማለት ነው። አሁን መጀመሪያ ያያችሁ ፀጉር ሙሉ ለሙሉ ጫፉ ድረስ ስንመጣ እኩል ነው ማለት ነው። እንደዚህ ምንም ትርፍ አይኖረውም። ይችን የቀረችውን ብድግ እናረጋታለን ማለት ነው። ስልኩ ይህንን ቆርጫለሁ ማለት ነው። አሁን የሚቀረኝ በዚህኛው በኩል የያዘችው ነው። በዚህ በኩል ዞራለሁ እኔ ልጆች ፀጉር ምንም አይነት ቅባት ካገኘ ተከታትለን ከሰራ ነው ሌላ የሚፈልገው ነገር የለም። በቃ ዝም ብሎ ነው የሚያድገው። እሷ ፀጉሯ ሲነካ ትል ትወድም። ሁሉንም ነው የምቆርጠው፣ ትንንሾቹንም ራሴ ነኝ፣ ወንዱንም ራሴ ነኝ የምቆርጠው። ያው ከዚህ በፊት የሰራሁትን ቪዲዮ አይታችኋል። ወንዶቹንም ወንዱንም በዚህ መልኩ እንቆርጣለን ማለት ነው። እኔ አሁን ቆርጬ ጨርሻለሁ በዚህ በኩል ያለውን። አሁን ፀጉሯን ከቅድሙና ከአሁኑ ልዩነቱን አብረን እናያለን፣ ትርፉ ሲነሳ ያለውን ልዩነት ማለት ነው። አበጥረንም ቀጥ አድርገን እንደዚህ ማንስ ትበይጠቃል ወደፊትሽ እና ወደፊትሽ ጠቃ ትሬት ሱሪ እንደዚህ ሱሪ እንዲያዩት ማለት ፀጉርሽ። ያው ቤት ውስጥ ስለሆነ የምንሰራው እንደ ፀጉር ቤት ላይመች ይችላል፣ ግን እንደተመቸን በራሳችን ቤት ውስጥ እንደተመቸን አድርገን መስራት እንችላለን ማለት ነው። እኩል ነው ፀጉሩ። አሁን መጀመሪያ ላይ ስንጀምር በጣም ይሄ ጫፉ ጭብር ብሎ የነበረውን እንዳለ አንስቼዋለሁ። አንደኛ ስለደረቀ ነው። ላይክ እንዲህ በደረቁ ሲሆን ስትሬት ይመጣልናል። ለዛ ነው ትንሽ ደረቅ ያደረግኩት፣ ምክንያቱም ውሃ ሲነካው ፀጉራቸው ወይም እርጥብ ሲሆን ለስላሳ ስለሆነ ፍሪዝ ነው የሚሆነው። በዚህ መልኩ ሰርቻታለሁ፣ ቆርጫታለሁ። አሁን አንድ ሁለት ቦታ ሰርቼ አያይዣ ትጨርሳለሁ ማለት ነው። እና አንተን አትበሉት በብዛት አሁን የልጆች ፀጉር ጫፉን አስይዘን ስንተወው ሽምቅቅ ብሎ ጫፍ ጫፉ እንትን ይላል፣ ምንድን ነው ድርቅ ይላል። እንደዛ እንዳይሆን የግዴታ ያንን ትርፍ የሆነውን ወይም ደግሞ ደርቆ የተሸማቀቀው ፀጉር ወይ ማንሳት ወይ ቅባት ለስልሰን ከፀጉሩ ጋር ማመሳሰል አለበለዚያ ይሄኛውን እንዲህ በምንስብበት ሰዓት ይሄ ጫፉ ከተያያዘ ይነጫል። ስሩን ነው የምናሳሳው። እንደዛ ማድረግ በተወሰነ ጊዜ እኔ በሶስት ወር አንዳንዴ ቶሎ እንደዚህ ችፍግግ ካለም ደግሞ ጨረሰ ይቆላል። እንደውም ዛሬ እኮ ብዙ አልቆረጥኩም። ቶሎ ቶሎ ነው የቆረጥኩልሽ።
ጸጉሯን በጣም ነው የምትወደው። በጸጉሯ የመጣ ነገር አትደራደርም። ምን ማለት ነው? ምን ማለት ነው? ገብቶሻል? ስለተከታተላችሁን እናመሰግናለን። ጠቅማችኋል ብዬ አስባለሁ። ምክንያቱም አንዳንድ የሴት ልጆች እናት የሆናችሁ ጸጉራቸውን መንከባከብ ትልቅ ስራ ነው የልጆቹን እና እንደዚህ በሚሆን ሰዓት ሳነሳሳለን መቁረጥ። ይህ ከበፊትም ጀምሮ ገና ጸጉሯትን አጭርም ብያለ ጀምሮ የመጣሁበት ነው። ዛሬ ብቻ አይደለም አደርገው እንድትርፍ ሲመጣ፣ አሁን ስናበጥረው ደግሞ የምትተርፈዋል ብድግ ማድረግ ማለት ነው። ታያችሁ ማነሳውን ጸጉር ምንም አይሆንም። እንጠቅመዋለን እንጂ አንጎዳውም ማለት ነው። ከዚህ በኋላ ትሪትመንት ስለሚፈልግ ወደዛ ለዛ አዘጋጃታለሁ ማለት ነው። ምን እንደማደርግላት ደግሞ በሌላ ቪዲዮ አመጣላችኋለሁ። ለዛሬ ይሄንን በመሰለ ጨርሻለሁ ማለት ነው። እኩል ነው ማለት ነው። ያ መጀመሪያ ስንጀምር ጭብር ብሎ የነበረው የለም፣ በቃ ሙሉ ለሙሉ አንስተናል። ሁሉ ጫፉ ተቆርጧል ማለት ነው። ትንሽ ነው። ቶሎ ቶሎ ከቆረጥ ነው ብዙ ጸጉር መቁረጥ አይጠበቅብንም። በጣም ትንሽ ትንሽ ነው ብድግ የምናደርገው። በዚህ መልኩ ጸጉራቸውን ቆርጠን እንከባከብላቸዋለን ማለት ነው። በሌላ ቪዲዮ ተመልሰን እስከምንመጣ ከወደዳችሁት ቪዲዮውን ላይክ ሼር አድርጉ። ለተጠየቁት ጥያቄ ቅርታ እንግዲህ እጠይቃለሁ፣ እመጣለሁ። ጥያቄዎቹን ብቻ ይዤ እመጣለሁ። እኔ በራሴ በልጆች የማደርገው ስለሆነ ወደ እናንተ የማመጣው የምታዩት ነው። ጸጉራቸው ላይ ለውጡንም አብረን የምናየው ይሆናል ማለት ነው። እና በዚህ መልኩ ጨርሻለሁ። አመሰግናለሁ። ባባይ። መልካም ጊዜ። ቴንክ ዩ ቴንክ ዩ ዋች ማይ ቪዲዮ ቪዲዮ ተመልከቱልኝ ብላቸው። ባይ